አክተር መፈተን ያለበት አንድ ዳይሬክተር እንደ እብድ አርጎ ሲያጫውትሽ እንደ አፍቃሪ እንደ ተደባዳቢ እንደ አለቃ እንደ አባት ሁሉን ነገር መስለሽ መጫወት አለብሽ ብዬ አስባለሁ። ካስት ብደረግ በእንደዚህ አይነት ነገር ካስት ብደረግ አንተ ይሁን በጣም ይሰጠኝና በሰራው ብዬ ማስበው የሚያፈቅር አፍቃሪ ሆኖ ሳለ ከልቡ የሚያፈቅር እናንን ቤታችንን የምናውቀው ፍቅራችንን ገባሽ? ይሄንን ለሰው ለማሳየት የምር አፍቃሪ ሁሉንም አይነት ልብሶች ለብሳ አይቻታለሁ። ገርባል በዘመናዊ ልብሶች ቢጃማም በቁምጣም አቅም ጉዳይ መስለኝ የሚኮኑኝ ጉዳይ አለ። ፊልም ሰርተሽ መተሽ ኢንዲንግ ላይ አቅም አይደለም። እኛ ሀገር ትልቁ ችግር ምንድነው የሚመስለኝ እኔ ተባብሮ የመስራት ችግር አለ። ዳይሬክተር እንደ ዳይሬክተር ራሱን ሰቅሮ ነው የሚሰራው። ወረዳ ዳይሬክተሩ ምንም አይነት አስተያየት እንዲሰጠው አይፈልግም። ኢትዮጵያ ውስጥ ያለ ትልቁ ችግር አሁን ላይ ግን እየመጡ ያሉ ወጣት ዳይሬክተሮች ስማቸው ልጠቅስልሽ ይችላሉ። እነሱ ግን የሆነ ሰዓት እንዲህ ምን ነው እንዲያልኩት እንዲል የሚያደረገሽ ነገር አለ? በጣም መስገነው ጋር አንቺን ሲያምሽ ውሎ ካደረ። ሰላም ጤና ይስጥልኝ። ተዋናይ ሄኖክ ድንቁ ማክሰኞ ምሽት 2 ሰዓት ላይ በጥለት ቴሌቪዥን እንገናኝ። ሰላም ተዋናይ ሜላት መልጁ ነኝ። በጥለት ቲቪ ላይ ማክሰኞ 2 ሰዓት ላይ ጠብቁ።